ሻሎም ሻሎም ቅዱሳን፣ እንዴት ናችሁ? ዘማሪ ፍሬም አለቡ ነኝ። በዩናይትድ አረብ ኤሚሬትስ የምትገኙ ቅዱሳን ሰላም ለእናንተ ይሁን። ከኦክቶበር 2 እና 3 በአሪያና ሆቴል በሻርጃ ከተማ ታላቅ የሆነ የአምልኮ ድግስ ከአኖይንቲንግ ቲቪ ጋር በመሆን ተዘጋጅቶላችኋል። በዛም የእግዚአብሔር ሰው ነቢይ ደረሰ ላቀው አለ። ጌታን በጣም በክብር እያገለገለ ያለ የእግዚአብሔር ሰው ነው። ስለዚህ ሁላችንም ጌታ እናመልካለን። የተለያዩ ችግር ያለባችሁ በፈውስ በተአምራት እንዲሁም በትንቢታዊ ቃል ጌታ ወደ እናንተ ይመጣል። ደግሞ ከኔ ጋር ደግሞ ጌታን በአምልኮ ከፍ እናደርጋለን። ጌታ ድንቅ ጊዜ ይሰጠናል። ስለዚህ በዱባይ፣ በአቡዳቢ እንዲሁም በሻርጃ የምትገኙ ቅዱሳን ኦክቶበር 2 እና 3 ሻርጃ በሚገኘው አሪያና ሆቴል ከ10 ሰዓት ጀምሮ የፊታችን እሁድና ሰኞ ማለት ነው ከ10 ሰዓት ጀምሮ በዛ ጌታ ታላቅ ጊዜ ይሰጠናል። ሁላችሁም ተጋብዛችኋል። እንዳትቀሩ፣ እንዳያመልጣችሁ። ወዳችኋለሁ። ተባረኩ። ታላቅ የሆነ ትንቢታዊ ጉብኝት በዩናይትድ አረብ ኤሚሬትስ ሻርጃ። እግዚአብሔር በሰጠን ራእይ መሰረት በዩናይትድ አረብ ኤሚሬትስ ሻርጃ ታላቅ የሆነ ትንቢታዊ ጉብኝት ልናደርግ መሆኑን ስንገልጽ በታላቅ ደስታ ነው። በፈረንጆቹ የጊዜ አቆጣጠር እሁድ ኦክቶበር 2 እና ሰኞ ኦክቶበር 3 በሻርጃ አሪያና ሆቴል 4pm ላይ፣ በኢትዮጵያ የጊዜ አቆጣጠር ደግሞ እሁድ መስከረም 22 እና ሰኞ መስከረም 23 ከቀኑ 10 ሰዓት ላይ በታላቅ ድምቀት ይካሄዳል። በዚህ ታላቅ ትንቢታዊ ጉብኝት ላይ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን ድንቅ በሆነ ቅባትና መገለጥ ያገለግላችኋል። እንዲሁም በድንቅ የዘማሪ አገልግሎቱ የምናውቀው ዘማሪ ኤፍሬም አለሙ ጉባኤውን በአምልኮ ይመራዋል። ደውያን ይፈወሳሉ። ባጋንንት ስራት የተያዙ ነፃ ይወጣሉ። ነፍሳት በትንቢት ይጽናናሉ። ተስፋን ይሞላሉ። ልብ ይበሉ። እሁድ ኦክቶበር 2 እና ሰኞ ኦክቶበር 3 በተዘጋጀው ድንቅ ትንቢታዊ ጉብኝት ላይ በጭራሽ አይቀርም። አድራሻችን የተባበሩት አረብ ኤሚሬትስ ሻርጃ ከተማ አሪያና ሆቴል። የስፍራውን ትክክለኛ የጂፒኤስ አድራሻ ከታች በዲስክሪፕሽን ሴክሽን ላይ እናስቀምጣለን። በተጨማሪም የትኛውንም አይነት ከፕሮግራሙ ጋር የተያያዘ መረጃ ለማግኘት እጥሎ ያለውን የዋትስአፕ የመልእክት መቀበያ ቁጥራችንን ይጠቀሙ። +971 563 480 860 ሁላችሁም ተጋብዛችኋል። ከቅባቱ ውፍረት የተነሳ ቀንበር ይሰበራል። አኑ ኢንዲቲቪ